እናት ደብረ ማርቆስ የህፃናት መርጃ ማዕከል በተለያዩ ምክንያቶች ለችግር ተጋላጭ የሆኑ ህፃናትን ተቀብሎ ያሳደገ ይገኛል። በደብረ ማርቆስ ሪፈራል ሆስፒታል ሰራተኞችና የህክምና ባለሙያዎች የተመሰረተው ማዕከሉ ከከተማ አስተዳደሩ ባገኘው 10000 ካሬ ሜትር ቦታ ላይ የህፃናት መንደር ለመገንባት የግንባታ የመሰረተ ልማት አስቀምጧል። ንጉስ ድረስ ከተመሰረተ ከሁለት አመት በላይ ያስቆጠረውና በደብረ ማርቆስ ሪፈራል ሆስፒታል ሰራተኞችና የህክምና ባለሙያዎች የተመሰረተው እናት ደብረ ማርቆስ የህፃናት መርጃ ማዕከል በተለያዩ ምክንያቶች ለችግር ተጋላጭ የሆኑ ህፃናትን ተቀብሎ እያሳደገ ይገኛል። ከአባላቱ በአገር ውስጥና በውጭ ከሚኖሩ በጎ አድራጊ ማህበራትና ግለሰቦች በሚያገኘው ገቢ ህፃናቱን በኪራይ ቤት እያሳደገ የሚገኘው ማዕከሉም በተሻለ መንገድ ለማሳደግና የህፃናቱን ፍላጎት ለማሟላት የራሱ የሆነ ሰፊ ቦታ ለመኖሩ ከፍተኛ ተጽዕኖ አሳድሮባቸው እንደነበር የማዕከሉ አስተባባሪ ወጣት በትረማርያም ተናግሯል። ማህበሩ በአሁኑ ሰዓት 14 ያህል ህጻናትን በውስጡ ይዟል። እነዚህ 14 ህጻናት በተከራየው ነው ቤት አገልግሎት እያገኙ ይገኛሉ። ነገር ግን ለነዚህ ህጻናት ያ ቤት በቂ አይደለም። ከፍላጎታቸው አንጻር ያደጉ ሲመጡ ፍላጎታቸው በጣም እየጨመረ ነው የሚሄድ። መጫወት ይፈልጋሉ፣ መወረቅ ይፈልጋሉ። ቦታው አስቸጋሪ ነው በጣም። ስለዚህ ያንን ችግር የተመለከተ ከተማ አስተዳደሩ ነው ወደዚህ ትልቅ መፍትሄ ያመጣል። የመስረት ድንጋዩ ሲጣል እጅግ ትልቅ ተስፋ ዘን ነው የተነሳ ነው። ይሄ ደግሞ ህፃናት አሁን ካሉበት የቤት ጥበት አንጻር ትልቅ መፍትሄ ሆኖ ህፃናትን ችግራቸው ይፈታ ብለን ያሰብነው። ይህን ችግር ለመቅረፍ በተሰራው ስራ ማዕከሉ ከከተማ አስተዳደሩ በተሰጠው 10000 ካሬ ሜትር ቦታ ላይ የህፃናት መንደር ለመገንባት ከፍተኛ የክልል የዞንና የከተማ አስተዳደሩ የመንግስት የስራ ኃላፊዎችና የከተማ ነዋሪዎች በተገኙበት የመሰረት ድንጋይ አስቀምጧል። የደብረ ማርቆስ ከተማ ተቀዳሚ ከንቲባ አቶ ይትባረካ ወቀ ተጋላጭ የሆኑ ህጻናትን እያሳደገ ለሚገኘው ማዕከል 10000 ካሬ ሜትር ቦታ ያለምንም ውጣ ወረድ መስጠታቸውን ገልጸው በማዕከሉ የሚያድጉ ህጻናት የተሻሉ ዜጎች እንዲሆኑና ማዕከሉም ለፍጻሜ እንዲበቃ መደገፍ ይገባል ብለዋል። ልክ አመጠን እንደወለድናቸው ልጆች እንደ አብራካችን ክፋዮች ዳር እስኪደርሱ ለወግ ማዕረግ እስኪበቁና ምናልባትም ከዚህ ተቋም የሚወጡ ልጆች ተቋሙን በኃላፊነት እስኪረከቡን ድረስ ሁላችሁም የዚህ ተቋም አባቶች እናቶች ሆናችሁ እንድትቀጥሉ እንድትደግፉ ይሄን ተቋም በአግባቡ እንድንገነባው እዚህ የቀረበውን ዲዛይን መሬት ላይ በተግባር እንድናሳርፈው ጥሬን እያቀረብሁኝ ለዚህ ፕሮግራም ክብር ሰጣችሁ ጥሪያችንን ተቀብላችሁ የመጣችሁ ሁሉ ፈጣሪ ያክብራችሁ እያልሁኝ ከልብ አመሰግናለሁ። የመሰረት ድንጋይን ያስቀመጡት የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አለኝ ግንባታውን ገንብቶ ከማጠናቀቅ ባለፈ በማዕከሉ የሚያድጉ ህጻናት የተሻሉ ዜጎች እንዲሆኑ በጋራ መስራት አለብን ብለዋል። በእርግጠኝነት ትልልቅ ታሪክ ሊሰሩ የሚችሉ የህዝብ ልጆች ከዚህ በጎ አድራጎት ማህፀን ከዚህ በጎ አድራጎት አብራክ ይወጣሉ፣ ይፈለፈላሉ ብዬ አስባለሁ። ሰው ሆነው እንዲያድጉ እናግዛቸው። ሰውነትን እንዲያውቁ እናግዛቸው። ሰውነት ከሃይማኖት በላይ ነው። ሰውነት ከብሔር በላይ ነው። ሰውነት ከቋንቋ በላይ ነው። ሰውነት ከፖለቲካ አስተሳሰብ በላይ ነው። አደራ ምለው ልጆቻችን ሰው ሆነው እንዲያድጉ እንድናደርግ እንድንተባበር አደራ ማለት ፈልጋለሁ። ማዕከሉ የሚገነባው የህፃናት መንደር የመኝታ የመዝናኛና የመማሪያ ህንፃዎችን ያካተተ ሲሆን ከ18 ሚሊዮን ብር በላይ ወጪ እንደሚደረግበትም ታውቋል።